4 ዓመት ሙሉ ልኬ ያው አለኝ ብዬ ነው የመጣሁት። ስመጣ ግን ምንም ነገር የለም። ቤቴን አሟላው አንድ ላይ መኖር ጀመር። ስንት ብር ይሆናል የላክሽው? 400 ሺህ ብር። ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማድረሳችሁ ይሆናል። 4 ዓመት በዱባይ ሰርታ በአሁኑ ሰዓት ጠቅልላ ሀገር ቤት ገብታለች። ነገር ግን ሀገር ቤት ያጋጠማት ገጠመኝ እጅግ በጣም የሚያሳዝን ነው። በዱባይ 4 ዓመት በቤት ውስጥ ስራ በወር 1200 ድርሃም ደሞዝ ብቻ እየተከፈላት ያጠራቀመችውን የሰራችበትን 400 ሺህ ብር ለፍቅረኛዋ ወይም ለወደፊት ባሌ ይሆናል ብላ ለምታስበው ሰው በተለያዩ ጊዜያቶች ገንዘብ ትልክለት ነበረ እዚሁ ዱባይ ሆና። በመጨረሻም ጠቅልላ ሀገር ቤት ስትገባ ግን ፍቅረኛ ያለችው ሌላ ሚስት አግብቶ ጠበቃት። ከብሯም ከፍቅሯም ሳትሆን የቀረችው እህት ከኔ ተማሩ ትላለች። ጥንቃቄ አድርጉ፣ በተለይ በአረብ ሀገር ያላችሁ እህቶች። መረጃውን አደርሳችኋለሁ፣ እስከ መጨረሻው ተከታተሉት። እሺ፣ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን ሰብስክራይብ አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎች እንደዛሬው ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ፣ በቀጥታ ወደ መረጃው ወደ ባለታሪኳ አቀናለሁ። ይህች የታችን እንግዲህ 4 ዓመት ዱባይ በዩናይትድ አረብ ኤምሬት ከሰራች በኋላ በአሁኑ ሰዓት ጠቅልላ ሀገር ቤት ገብታለች። ሀገር ቤት ስትገባ ግን የገጠማት ገጠመኝ እጅግ በጣም የሚያሳዝንና ልብ ሰባሪ የሆነ ገጠመኝ የገጠማት። ከዚህ ጋር ተያይዞ ነው እንግዲህ ሌሎች ከኔ ይማሩ ያለችው። መግቢያ ላይ የተወሰነ ታሪኳን ቀንጨብ አድርጌ እንዳስደመጥኳችሁ በዱባይ 4 ዓመት በቤት ውስጥ ስራ በወር 1200 ድርሃም ደሞዝ ብቻ እየተከፈላት ያጠራቀመችውን የሰራችበትን 400 ሺህ ብር ለፍቅረኛዋ ወይም ለወደፊት ባሌ ይሆናል ብላ ለምታስበው ሰው በተለያዩ ጊዜያቶች ገንዘብ ትልክለት ነበረ። በመጨረሻም ጠቅልላ ሀገር ቤት ስትገባ ግን ፍቅረኛ ያለችው ሚስት አግብቶ ጠበቃት። ከብሯም ከፍቅሯም ሳትሆን የቀረችው እህት ከኔ ተማሩ ትላለች። እንግዲህ ውድ የቶምቱ ቤተሰቦች በዚህ አጋጣሚ በተመሳሳይ ታሪክ ውስጥ የምትገኙ ጥንቃቄ አድርጉ። በተመሳሳይ ታሪክ ውስጥ ስል አሁንም ፍቅረኛ እያላችሁ ደሞዛችሁን ገንዘባችሁን የምትልኩ ካላችሁ ቆም ብላችሁ አስቡ። እንደዚህ አይነት ማስጠንቀቂያ ሲሰጥ ይሄ የመጀመሪያው አይደለም። በዩቲዩብ የተለያዩ ዩቲዩበሮች እንደ ሳሚ አብርሽ የቄራው በጣም በርካታ ማቃቸው በዩቲዩብ ልጆች ሲያስተምሩ ሲናገሩ በተደጋጋሚ ይሰማል። ሌሎችም ብዙዎች እንግዲህ በፌስቡክም በሶሻል ሚዲያ እህቶቻችንን ብዙዎች ያስጠነቅቃሉ። ነገር ግን ተመልሰው እንደዚህ አይነት ችግር ውስጥ አሁንም ተመልሰው ለቅሶ ውስጥ የሚገቡ እህቶቻችን በርካቶች ናቸው። ይህን ስል ግን እንግዲህ አሁን የምትልኪለት ገንዘብ ለፍቅረኛሽ ሊያጨበረብርሽ ነው ሊበላሽ ነው እያልኩኝ አይደለም። ነገር ግን አብዛኛው ሌባ ነው። ይህ በግልጽ የተረጋገጠ በርካታ እህቶቻችን ያለቀሱበት በርካታ እህቶቻችን የተከዱበት ነው። ከገንዘባቸውም ሳይሆን ከፍቅራቸውም ሳይሆን አረብ ሀገር የደከሙበትን ገንዘብ ቁርጥም አድርገው የሚበሉ በርካታ ወንዶች አሉ። ስለዚህ ጥንቃቄ አድርጉ። እንግዲህ ይህች እህታችን ባለታሪኳ በዱባይ 4 ዓመት የሰራችበትን 400 ሺህ ብር እንደዚሁም ከዛ በፊትም በየመንም ሰርታለች፣ በቤሩትም ሰርታለች። ከቤሩትና ከየመን የሰራችበትን ቤት ተከራይታ የቤት እቃዎች እንዳሟላችን የተናገረችው ከልጁ ጋር እንግዲህ የሚተዋወቁት ከ7 ዓመት በላይ እንደሆነ ነው እንግዲህ ባለታሪኳ የምትናገረው። አንድ ቤት ውስጥም ኖረዋል። እንግዲህ 4 ዓመት ዱባይ ሰርታ ስትመለስ ግን ተከራይተው ይኖሩበት ከነበረው ቤት ለቆ እቃውንም ይዞ እንደተሰወረ ወይም ሌላ ቦታ እንደሄደ ነው የተናገረችው። ከዛ በኋላ እንግዲህ ስደውልለትም በቅጡ አያናገራትም። ከዛ በፊት እንግዲህ ከዱባይ ጠቅልላ ከመግባቷ በፊት 6 ወር ሲቀራት ገንዘብ እንደሚያስፈልጋት እና በየጊዜው መላክ እንደማትችል ስትነግረው ከተለያዩ ሶሻል ሚዲያ አብረው ያወሩባቸው ከነበሩት እንደ ፌስቡክ እንደ ቴሌግራም ከመሳሰሉት ብሎክ ነው ያደረጋት። ስለዚህ ፕሊስ በአረብ ሀገር የምትገኙ እህቶች ጥንቃቄ አድርጉ። በአረብ ሀገር እንግዲህ ይህች እህታችን በ1200 ድርሃም ደሞዝ ነው። በዩኤ ውስጥ እንግዲህ እኔ የማውቀዋለው እንደዚሁም 1200 ማለት በጣም የወረደ ደሞዝ ማለት ነው። ካሉት የመጨረሻ ሊስት የሚባለው በጣም ትንሹ የሚባለው ደሞዝ እነዚህ ደሞዞች ናቸው፣ 1200 የመሳሰሉት። ከዛ በላይ በርካታ እህቶቻችን የሚከፈላቸው ጥሩ ጥሩ ሳንቲሞች አሉ በቤት ውስጥ ሰርተው። ነገር ግን 1000ና 1200 ማለት የመጨረሻው ወይም ደ ሊስት የሚከፈላቸው የደሞዝ መጠን ነው። እንግዲህ ይህን ደሞዝ እየተከፈላት ነው
ለሱ ለፍቅረኛ ለወደፊት አጋሬ ባለ ይሆናል በማለት እሱ የተለያየ ዛ ምናልባት ቀያሟላል ወይ ደግሞ የተለያየ ስራ እየሰራ ይጠብቀኛል ከዛ በኋላ ተጋብተን አብረን እንኖራለን ብላ እንግዲህ ስትገባ ከፍቅሯም ከገንዘቧም ሳትሆን የቀረችው ይሄ ደግሞ በጣም በጣም ከባድ ነው። በእንደዚህ አይነት ሁኔታ እንደዚህ አይነት ችግር የሚገጥማቸው ወጦች አራሳቸውን እስከመሳት ኢቭን በስነ ስርዓቱ እንግዲህ አይምሯቸው ራሱ ከዛ በኋላ በቅጡ ይሰራል ብሎ ለማሰብ ራሱ ይከብዳል። ምክንያቱም እድሜዋን የለፋችበትን በርካታ እንግዲህ የሥራውን ጫና በአረብ ሀገር ያለውን በማዳም ቤት ያለውን ታቆታላችሁ ያንን ሁሉ ተቋቁማ የሰበሰበችውን ገንዘብ እንደዚሁ አንድ ወንድ ሲበላባት ከፍቅሯም ከገንዘቧም ሳትሆን ስትቀር የሚሰማትን ስሜት እሷ ብቻ ነች የምታውቀው። በጣም ከባድ ነው። ስለዚህ እንደዚህ አይነት ታሪክ ውስጥ ያላችሁ መማር አለባችሁ። እንደዚህ አይነት ነገሮች ይሄ ታሪክ ወይም ተረት ተረት ወይ ደግሞ ቀልድ አይደለም። ነገ ጠዋት ባንቺ ወይም ባንተ ላይ ሊደርስ የሚችል ታሪክ ነው። ስለዚህ እህቶቻችን ጥንቃቄ አድርጉ። ለፍቅረኛ እያላችሁ የምትልኩት ገንዘብ ላይ በጣም በጣም ጥንቃቄ አድርጉ። በጣም እንግዲህ አራት ዓመት ሁለት ዓመት እንደዚህ ጋፕ በሚኖርበት ሰዓት የተለያዩ ታሪኮች ተፈጥረው ነው እንግዲህ ብዙ ጊዜ የምንሰማው። ስለዚህ ጥንቃቄ አድርጉ። ከገንዘባችሁም ከፍቅራችሁም ሳትሆኑ አይምሯችሁንም አትጉዱ ለማለት ነው። የታሪክ እንግዲህ እህታችን ከኔ ማሩ ብላ ነው እንግዲህ ይህን ታሪክ ያመጣችሁ። ስለዚህም አራት ዓመት የሰራችበትን ገንዘብ 400 ሺህ ብር ነው የበላት። እንግዲህ እሷ ይህንን ገንዘብ ለመቀበል ማስረጃ ምንም ማግኘት አልቻለችም። ምክንያቱም እሷ ስትልክ የነበረው በብላክ ማርኬት ነው። እንደውም በተደጋጋሚ ስትናገር የነበረው በብላክ ማርኬት አትላኩ ነው። በተለይ እንደዚህ አይነት ኤቪደንስ ማስረጃ የሚፈልጉ ጉዳዮች ለሆነ ሰው የሆነ ገንዘብ ስትከፍሉ፣ ለቤተሰብ ሊሆን ይችላል አካውንታችሁ ላይ ገንዘብ እንዲቀመጽ በምትፈልጉበት ሰዓት፣ ወይ ደግሞ እሷ አሁን ለፍቅረኛዋ ይህን ያህል ገንዘብ ስትልክለት 400 ሺህ ብርን የሚያህል ምንም አይነት ማስረጃ የለም። የባንክ የላከችበት ደረሰኝ የለም። እዛም እሱ ያወጣበት ደረሰኝ የለም። ስለዚህ ፍርድ ቤት ሄዳ ገንዘቤን በልቶኛል ብላ ወይም ፖሊስ ጣቢያ ሄዳ ለመክሰስ ምንም አይነት መረጃ የላትም። ምክንያቱም በብላክ ማርኬት ነው። አብዛኛው ደግሞ ይሄ የአደባባይ ሚስጥር ነው። ምንም ግልጽ የሆነ ነገር ነው። አብዛኛው ሰው በእንደዚህ አይነት ሜተድ ነው የሚጠቀመው። ስለዚህ በተለይ ነገ ጠዋት አይ ምንም አያመጣም በህግም ቢሆን እጠይቀዋለሁ ብላችሁ የምትሉት ህጋዊ ሲሆን ነው፣ ወይም ደረሰኝ ሲኖራችሁ ነው እንጂ ደረሰኝ ካሌላችሁ አስቸጋሪ ነው። ስለዚህ ውድ የቶምቱ ቤተሰቦች በአረብ ሀገር የምትገኙ ጥንቃቄ አድርጉ። እኔ ያው ልፋቱን አውቀዋለሁ። በአረብ ሀገር በተለይ በአረብ ሀገር የምንገኝ ወንዶች እንደ በርካቶች እንግዲህ በሶሻል ሚዲያም ይጮሃሉ በተደጋጋሚ። ምክንያቱም የእህቶቻችንን ድካም የእህቶቻችንን ልፋት እዚሁ ስለምናየው ነው። በእርግጥ አረብ ሀገርም ቁጭ ብሎ ልፋቱንም ድካሙንም እያየ የሴቶችን ገንዘብ የሚበሉ በርካቶች አሉ። በእርግጥ አሳሰብ ነው ዋናው። ቢሆንም ግን በተለይ በሩቅ ካለ እዚሁ ያለ ሰው በቀላሉ ያንን ነገር መረዳት ይችላል። በተለያዩ አረብ ሀገር ያላችሁ ለፍቅረኛ እያላችሁ የምትልኩት ገንዘብ ላይ ጥንቃቄ አድርጉ። አብዛኛዎቹ ያለማጋነን እንግዲህ ከግማሽ በላይ የሚሆኑት ወይም 75% የሚሆኑት ተበልተዋል። ገንዘባቸው ወይም ከፍቅራቸውም ከገንዘባቸው ሳይሆኑ ቀርተዋል። ምናልባት የገንዘቡ መጠን ሊለያይ ይችላል። አንዳንድ ጊዜ በቁስ ሊሆን ይችላል፣ በሞባይል ሊሆን ይችላል፣ በመሳሰሉት። ዞሮ ዞሮ ሞባይልም ገዝታችሁ ስትልኩት ያው ገንዘብ የሰራችሁበት የለፋችሁበት ነው ዞሮ ዞሮ። ስለዚህ የምታወጡትን ገንዘብ ጥንቃቄ አድርጉ። ኤ ሲባል ግን ሁሉም ነው እያልኩኝ አይደለም። ቢያንስ ግን 75% አጭበርባሪ ነው። 75% መራራቅን በመሀል ላይ ስለሚኖር ወደ ሌላ ህይወት ውስጥ ይገባሉ። እህቶቻችን አገር ቤት ሲገቡ ደግሞ ላልተፈለገ ጭንቀት፣ ላልተፈለገ ችግር ውስጥ በገዛ ገንዘባቸው ይወድቃሉ ማለት ነው። እንደ እህታችን አሁን ይች እህታችን እንግዲህ ተመልሳ በድጋሚ ወደ ስደት ልትመጣ ነው ማለት ነው። ከዚህ በፊት እንግዲህ እንዳልኩት ቤሩት ሰርታለች፣ የመን ሰርታለች፣ ቁጠሩት እንግዲህ ከእንደገና ዱባይ ሰርታለች። ይች እህታችን በጣም ብዙ ዓመት ሰርታለች ማለት ነው። ይህን ሁሉ የሰራችበት ገንዘብ ግን ዜሮ ሲሆን አሁንም ወደ ስደት። ይሄ ማለት በእድሜ መጫወት ነው። ስለዚህ ጥንቃቄ አድርጉ። በጣም በተደጋጋሚ ተነግሯል፣ በጣም በተደጋጋሚ። ነገር ግን አሁንም የሚበሉ እህቶቻችን ቁጥር ቀላል አይደለም፣ የሚሸወዱ እህቶቻችን ቁጥር ቀላል አይደለም። ስለዚህ ፕሊስ ጥንቃቄ አድርጉ። ይህንን መረጃ ደግሞ ለሌሎችም ሼር አድርጉላቸው። እንደዚህ አይነት ታሪኮችን እኔ መጥቼ የማደርሳችሁ ነገ ጠዋት አንድ ሴት አንድ ቴንም ቢሆን
መታደግ ከቻልኩኝ ደስታ ነው። ምክንያቱም አረብ ሀገር የለፋችበትን ገንዘብ ማንንም ሲበላው ያናዳል። ስለዚህ ውዴቶም ቱ ቤተሰቦች ተነቃቄ አድርጉ፣ መረጃውን ለሌሎችም ሼር አድርጎላቸው በእንደዚህ አይነት ታሪክ ውስጥ ያሉ ሰዎች እንዲነቁ ቆም ብለው እንዲያስቡ ሁለት ጊዜ ይረዳቸዋል። ስለዚህ ከገንዘባቸውም ከፍቅራቸውም ሳይሆኑ አይምሯቸው ተነክቶ ለጭንቀት ላላስፈላጊ ነገሮች እንዳይዳረጉ እንደዚህ አይነት መረጃዎች በጣም ጠቃሚ ናቸው። ለዛ ነው እንግዲህ ይህንን መረጃ ዛሬ ይዤላችሁ የመጣሁት። የእህቶቻችን ልፋት የእህቶቻችን ድካም በቅርበት ስለምናውቀው ማንም ተነስቶ እንግዲህ ማንም ጎረምሳ የአረብ ሀገር ሴትን ገንዘብ ሲበላ በጣም ያሳዝናል። ለእውነተኛ ፍቅር የሚከፈል መስዋዕትነት አይቆጭም። ነገር ግን እሷ አንቺ እዚህ እየለፋሽ የምትልኪለትን ገንዘብ እሱ ሌላ ግብቶ በጎን አሁንም እያስላከሽ፣ እንደዚህ አይነት ነገሮች ይደብራል። ስለዚህም ውድ ኢትዮጵያ ቤተሰቦች ሼር አድርጉላቸው፣ እህቶቻችን ይማሩ፣ ይንቁ። በእንደዚህ አይነት ታሪክ ውስጥም ያላችሁ መንቃት ይኖርባችኋል፣ ሁለት ጊዜ ማሰብ ይኖርባችኋል። ውድ ኢትዮጵያ ቤተሰቦች እንደተለመደው እንግዲህ መረጃዎች ለብዙዎች ሰዎች የሚደርሰው ላይክ ሼር ሲደረጉ ነውና ላይክ ሼር ማድረጋችሁን አትርሱ። አመሰግናለሁ።